ሰላም ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የዲኤስ ነርሲንግ ኤግዛም ኤክሰርሳይዝ ሴንተር ቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ተትረፍርፎ ብዝት ትበልልኝ እያልኩ ዛሬ ፕሮባቢሊቲ ሳምፕሊንግ ቴክኒክ ኤንድ ነን ፕሮባቢሊቲ ሳምፕሊንግ ቴክኒክ ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮአችን ፕሮባቢሊቲ ሳምፕሊንግ ቴክኒክ ውስጥ ያሉት እነማን ናቸው? ነን ፕሮባቢሊቲ ሳምፕሊንግ ቴክኒክ ውስጥ ያሉት እነማን ናቸው? እነሱንስ በቀላሉ እንዴት እንለያቸዋለን? ኤግዛም ላይ ሲመጡስ እንዴት ነው በቀላሉ መመለስ የምንችለው የምንለውን ዛሬ በግልጽ አሳያችኋለሁ ማለት ነው። ፕሮባቢሊቲ ሳምፕሊንግ ቴክኒክ ውስጥ ሲምፕል ራንደም ሳምፕሊንግ፣ ስትራቲፋይድ ራንደም ሳምፕሊንግ፣ ክላስተር ሳምፕሊንግ፣ ሲስተማቲክ ሳምፕሊንግ ኤንድ መልቲ ስቴጅ ሳምፕሊንግ ቴክኒክ በዋናነት በፕሮባቢሊቲ ሳምፕሊንግ ቴክኒክ ውስጥ የሚጠቀሱ ናቸው። ነን ፕሮባቢሊቲ ሳምፕሊንግ ቴክኒክ ላይ ስንመጣ ኮንቬኒየንስ ሳምፕሊንግ፣ ፐርፐሲቭ ሳምፕሊንግ፣ ስኖውቦል ሳምፕሊንግ፣ ኮታ ሳምፕሊንግ ኤንድ ቮለንተሪ ሳምፕሊንግ በዋናነት በነን ፕሮባቢሊቲ ሳምፕሊንግ ቴክኒክ ውስጥ የሚካተቱ ይሆናሉ ማለት ነው። ዛሬ እነዚህን እያንዳንዳቸውን በአጭሩ በቀላሉ ምንም ሳንጨነቅ እንዴት ነው ኮንሰፕቹዋል አድርገን ልንይዛቸው የምንችለው፣ በተለያየ ኤግዛም በሚመጡበት ሰዓት እንዴት በቀላሉ መመለስ እችላለሁ፣ እሱ ብቻም አይደለም ጄኔራሊ እነዚህ ነገሮች ምን ማለት ናቸው ብለን ናው ሃው እንዲኖረን ሰፖርት የሚያደርጋችሁ ቪዲዮ ነው ማለት ነው። ስለዚህ ሁሌም እንደምንለው ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዲሁም ለሌሎች እንዲደርስ ሌሎች እናንተን የጠቀማችሁ ያው ሌሎችንም ስለሚጠቅም ሼር ማድረጋችሁን አትርሱ። ከዚህ ቀጥሎ ደግሞ ፕሮባቢሊቲ ሳምፕሊንግ ቴክኒክን እና ነን ፕሮባቢሊቲ ሳምፕሊንግ ቴክኒክን በግልጽ ለይተን ካየን በኋላ ደግሞ ዲፍረንት ኤግዚት ኤግዛም ኤንድ ላይሰንሸር ኤግዛም ቤዝድ ያደረጉ ጥያቄዎችን መጨረሻ ላይ ይዤላችሁ መጥቻለሁ። እሱንም በተማርነው መሰረት አብረን ዲስከስ እናደርጋለን። ለምን እንዳትረሷቸው በቀላሉ እንድትይዟቸውና እንዴት ማንበብ እንዳለባችሁ ዳይሬክሽን ስለሚያሳያችሁ እሱንም ጨርሰን ክላሳችን እናበቃለን ማለት ነው። ከዛ በተጨማሪ ደግሞ ዲኤስ ነርሲንግ ኦንላይን ክላስ ኤግዚት ኤግዛም እና ላይሰንሸር ኤግዛምን በተመለከተ ቆንጆ ትሬኒንግ አለን። ምናልባት ይሄን ኦንላይን ክላስ መማር ለምትፈልጉ እያስተማርኩ እገኛለሁ። ጊዜን ይዛ ቦታ ላይ እያጠፋው እገኛለሁ። ኮች አረጋችኋለሁ። በደንብ ውጤታማ ትሆናላችሁ ብዬ አስባለሁ። ምክንያቱም ከማለፍ አልፎ ተማሪዎች ሰቃይ የሆኑበትን መጋጣሚ አለ። ተደጋጋሚ ከወደቁ ተማሪዎች እስከ ሜዳሊያ ተሸላሚ ተማሪዎችን ድረስ ማስተማር ችያለሁ፣ ወይም ደግሞ ክላስ ዋን መስጠት ችያለሁ ማለት ነው። ስለዚህ እናንተም በዛ ክልል ውስጥ ያላችሁ ከሆነ ኑ ዲኤስ ነርሲንግ ኦንላይን ክላስ ቆንጆ ክላስ አዘጋጅቶላችኋል። በ09 31 74 54 23 ላይ ዲኤስ ብሎ ይደውሉ ወይም አትደስታ 31 ላይ ቴሌግራም ኮንታክት ያርጉን ማለት ነው። ኦኬ ወደ ክላሳችን ስንሄድ ፕሮባቢሊቲ ሳምፕሊንግ ቴክኒክ ላይ ስንመጣ ሲምፕል ራንደም ሳምፕሊንግ፣ ስትራቲፋይድ ራንደም ሳምፕሊንግ፣ ክላስተር ሳምፕሊንግ፣ ሲስተማቲክ ሳምፕሊንግ፣ መልቲ ስቴጅ ሳምፕሊንግ ኮመንሊ የሚጠቀሱ ናቸው። እያንዳንዳቸውን ደግሞ እንያቸው እስኪ። ሲምፕል ራንደም ሳምፕሊንግ ማለት in this technique each members of the population has what an equal chance of being selected. okay ፎከስ እንድታረጉ በቀይ አድርጌላችኋለሁ። has an equal chance of being selected። ስለዚህ ይሄ ራንደምሊ ማለት ጀስት እንደ ሎተሪ ራንደምሊ ነው የምናነሳው። ራንደምሊ ስናነሳ ደግሞ እዛ ቦታ ላይ ያለ ሰው የመመረጥ እድሉ እኩል ነው ማለት ነው። ስለዚህ has an equal chance of being selected። ስለዚህ ከመቶ ሰው ውስጥ 10 ሰው የሚመረጥ ቢሆን 0.01 ይሁን 0.1 ይሁን ግን ከሌሎች ሰዎች እኩል የመመረጥ እድል
አለው ማለት ነው። ስለዚህ in this technique each members of the population ከዛ ከምንመርጥበት ማህበረሰብ ውስጥ እያንዳንዱ ሰው has an equal chance of being selected የመመረጥ እድሉ ኤከሌ ሰፊ ነው ኤከሌ ዝቅተኛ ነው የሚባል ነገር የለም ማለት ነው። so equal chance of being selected is simple random sampling ነው ማለት ነው። ኦኬ ሌላኛው stratified random sampling stratified random sampling this technique involves dividing population into homogeneous subgroups called strata and then selecting random sample from each stratum ምን ማለት ነው ይሄ this technique involves dividing population into homogeneous group ኦኬ ይሄ ሳምፕሊንግ ቴክኒክ አይነት መጀመሪያ ምን ያደርጋል ሰዎችን በግሩፕ ያረጋቸዋል በሚመሳሰሉበት ግሩፕ ያረጋቸዋል መጀመሪያ ከዛ በኋላስ ይሄ ምን ይባላል ስትራታ ነው የሚባለው and then selecting random sample from each stratum ከነዛ ግሩፖች ከነዛ ስትራታዎች ምን ያደርጋል ራንደምሊ እንደገና ሳምፕል ይወስዳል ማለት ነው ከግሩፑ ውስጥ ሁሉን አይወስድም ራንደምሊ ይወስዳል ያ stratified random sampling ለምሳሌ 9ኛ ክፍል 10ኛ ክፍል 11ኛ ክፍል 12ኛ ክፍል ብሎ በኤዱኬሽናል ሌቭላቸው ሰብ ግሩፕ ቢያረጋቸው በግሩፕ ቢከፍላቸው በ9ኛ ክፍል ራሱን የቻለ ሳምፕል ይወስዳል 10ኛ ክፍል ላይ እንደዛው 11ኛ ክፍል ላይ እንደዛው 12ኛ ክፍል ላይ እንደዛው ወይም ፈርስት ይር ሰከንድ ይር ሰርድ ይር ፎርዝ ይር ብሎ ይከፋፍላቸውና አንደኛ ዓመት ላይ ሳምፕል ይወስዳል ሁለተኛ ዓመት ላይ ይወስዳል ሶስተኛ ዓመትም አራተኛ ዓመት ላይም ይወስዳል ማለት ነው this kind of sampling technique is known as stratified sampling technique okay so this technique involves dividing population into homogeneous subgroups called strata and then selecting a random sample from each stratum ስለዚህ ከእያንዳንዱ ስትራተም ውስጥ ሳምፕል መውሰድ ማለት ነው መጀመሪያ ግሩፕ ማድረግ ከግሩፕ ውስጥ ደግሞ የሚበቃውን ያክል ሳምፕል መውሰድ stratified random sampling ይባላል ማለት ነው ኦኬ ሌላኛው cluster sampling in cluster sampling the population is divided into cluster or groups the population divided into cluster or groups ይሄ ክላስተር የሚባለው ፖፑሌሽኑ ምን ያደርጋል divided into cluster በክላስተር ወይም ደግሞ በግሩፕ ይከፍላቸዋል and random sample of clusters ከግሩፖቹ ውስጥ randomly select ያደርጋል ግን ማንን ነው የሚያደርገው ክላስተሩን ወይም ግሩፑን ኦኬ ስለዚህ የተመረጠውን ግሩፕ ሙሉን ይወስደዋል ማለት ነው ሶ ምንድነው random sample of cluster is selected ነው ግልጽ ነው ስለዚህ እዚህ ቦታ ላይ ከስትራቲፋይድ የሚለየው ምንድነው stratified random sampling ላይ መጀመሪያ ሰዎች ግሩፕ ከተደረጉ በኋላ ከግሩፕ ውስጥ እንደገና ነበር ሳምፕል የምንወስደው ግን ክላስተር ሳምፕሊንግ ላይ ሰዎችን ግሩፕ ካደረግናቸው በኋላ የምንወስደው ከግሩፖቹ ውስጥ ወይ አንድ ግሩፕ ወይ ሁለት ግሩፕ ራንደምሊ ልንወስድ እንችላለን ግን እዛ ግሩፕ ያለው ሰው ሁሉም ሳምፕል ላይ ይካተታል ማለት ነው ያኛው ከግሩፕ ውስጥ እንደገና ሳምፕል ነው የምንወስደው stratified ላይ ክላስተር ላይ ግን ግሩፑን ራሱን ነው የምንወስደው ማለት ነው all members within the selected cluster are what included in the sample simply selected clusters are included in the sample የተመረጠው ክላስተር የተመረጠው ግሩፕ ምን ውስጥ ይገባል ሳምፕል ውስጥ ይገባል ማለት ነው this kind of sampling technique is known as cluster sampling technique okay ስለዚህ በዚህ መሰረት እንድትይዙ እዚህ ጋር ከስር በቀይ ያደረኩላችሁ ፎከስ እንድታረጉ ነው በጣም በቀላሉ መረዳት ትችላላችሁ ማለት ነው ኦኬ ሌላኛው systematic sampling this technique involves selecting every case member okay በየኬ ሜምበር ነው ሰሌክት የሚያደርገው ኢንተርቫል አለው ወይ በየ10ኛው ሊሆን ይችላል ወይ በየ5ኛው ሊሆን ይችላል ወይ በየ7ኛው ሊሆን ይችላል ይሄን ኢንተርቫል ግን እንዴት ነው የምናገኘው total population divided by sample size okay ለምሳሌ
ከስር አስቀምጬላችኋለሁ። ኤቭሪ ኬዝ ፒፕል ዝም ብለን ራንደምሊ ወይም ደግሞ ግሩፕ አድርገን አይደለም በመደዳ እንመዘግባቸዋለን ወይ በኦርደር እናደርጋቸዋለን። ከዛ ኢንተርቫል አለ ወይ በየ5ኛው እንጠይቃለን ወይ በየ10ኛው ወይ በየ20ኛው ሊሆን ይችላል። ስለዚህ የራሱ የሆነ ግን ፊክስድ የሆነ ኢንተርቫል አለው ማለት ነው። ኦኬ this technique involves selecting every case member from population ስለዚህ ካለው ፖፑሌሽን በየኢንተርቫል ነው ሰሌክት የምናደርገው። For example or for instance, if a researcher wants to study the job satisfaction of employees in company ስለዚህ የሆነ ኦርጋናይዜሽን ላይ ሰራተኞች አሉ በስራቸው የስራቸውን እርካታ ምን ያክል ነው የሚለው ማጥናት ተፈለገ with 1000 employee በ1000 ሰራተኞች ላይ ነው። ስለዚህ ቶታል ኤምፕሎይ ስንት ነው? 1000 ነው። They may select every test employee from the employee list resulting in sample size of 100 እንዴት ነው የሆነው ይሄ? ለምሳሌ ኤቭሪ ቴንዝ የሆነበት ያለ ምክንያት አይደለም። 1000 ሰራተኛ አለን 100 ሳምፕል ሳይዝ አለን 1000 ሲካፈል ለ100 which is equals to 10 ይመጣል። ስለዚህ ይሄን 1000 ሰው 100 ሰው ለመጠየቅ ከፈለግን ከዚህ 1000 ሰው በየ10ኛው እየሄድን ብንጠይቅ 100 ሰውን ማግኘት እንችላለን ማለት ነው። The total population is 1000, the sample size is 100 and our interval is 10 interval ይሆናል ማለት ነው። So systematic sampling technique ስሙም እንደሚያመለክተው በብልሃት በዘዴ ነው የምናደርገው። ራንደምሊ አይደለም፣ በግሩፕ አይደለም። የራሱ የሆነ ኢንተርቫል አለው። በቃ በየ5ኛው ከሆነ በየ5ኛው፣ በየ10ኛው የምንጠይቅ ከሆነ በየ10ኛው ጀስት እንደዛ ነው ማለት ነው። ስለዚህ ኢንተርቫል ለማግኘት 1000 ሲካፈል ለ100 እኩል ይሆናል 10 ያቺ 10ዋ ኢንተርቫል ነች። ሶ ምንድነው ያልነው? this technique involves selecting what every case member ብለዋል። ስለዚህ every tens member እንላለን በኬ ቦታ ማለት ነው። every tens በየ10ኛው ስለዚህ 10ኛው 20ኛው 30ኛው እያለን ስንሄድ 100 ሰው የማግኘት ቴንደንሲያችን ሃይ ይሆናል ማለት ነው። ኦኬ ሌላኛው multi-stage sampling this technique involves a combination of different sampling methods ይሄ multi-stage sampling የምንለው የተለያዩ sampling ሜቶዶችን አንድ ላይ የያዘ ነው። combination of different sampling method okay multi-stage sampling this technique involves combination of different sampling methods okay sorry for example in nationwide survey ስለዚህ እንደ ሀገር አቀፍ ለምሳሌ ዳታ የምናጠናበት ቢሆን የሆነ ሪሰርች ብንሰራ እንደ ሀገር አቀፍ ጂኦግራፊካል ኤሪያ ላይ ገጠር ከተማ ላይ ምናምን ሰፋ ያሉ ነገሮችን የምንሰራ ከሆነ ክልሎች እንደ ሀገሪቷ ከኢትዮጵያ የሆነ ከተማ ክልሎች ከክልል ከተሞች የሆነ ቦታ ምናምን እየወሰድን የተለያዩ ሳምፕሎችን የምንጠቀም ከሆነ መልቲ ስቴጅ ሳምፕሊንግ ቴክኒክ ይባላል ማለት ነው። ሶ ምንድነው እዚህ ጋር በቀላሉ the researcher may first randomly select states መጀመሪያ ሪሰርቸሩ የሆነ ስቴት ሰሌክት ያደርጋል then randomly select city ከዛ በኋላ የሆነ ከተማ ሰሌክት ያደርጋል within those city ማለት ነው and finally randomly select household within those cities ከዛ በኋላ ቤቶችን እንትን ያደርጋል። ያ ማለት የተለያዩ ሳምፕሊንግ ቴክኒኮችን ወይም ደግሞ በተለያየ ቦታ የተለያየ ቴክኒክ የሳምፕሊንግ ቴክኒክ አይነቶችን እየተጠቀመ እየመጣ ፕራይመሪ ሰከንደሪ ተርሸሪ ልክ እንደምንለው ማለት ነው። ሶ በዛ መሰረት የተለያዩ ሳምፕሊንግ ቴክኒኮችን ኮምባይን የሚያደርግ ከሆነ ወይም ደግሞ መልቲ ስቴጅን የሚያልፍ ከሆነ መልቲ ማለት እንደምታውቁት ብዙ ነው አይደል? ስቴጅ ብዙ ደረጃ ነው። ሶ የተለያዩ ደረጃዎችን አልፎ የሚመጣ ከሆነ የተለያዩ ሳምፕሊንግ ቴክኒኮችን የሚጠቀም ከሆነ that kind of sampling technique is known as multi-stage sampling okay ጥያቄ ላይ ደግሞ በግልጽ እናያቸዋለን ማለት ነው። ኦኬ ሌላኛው non probability sampling technique non probability አሁን probability sampling ቴክኒኮቹን አይተናል። ኦኬ simple random sampling stratified random sampling cluster systematic multi stage እያልን probability sampling ቴክኒክን አይተናል። ሶ አንደኛው ሳምፕሊንግ ቴክኒክ ከአንደኛው በምንድነው የሚለየው? ብልጥ መሆን አለባችሁ ባይዘው በራሳችሁ በሚገባችሁ ቋንቋ ማስታወሻ ያዙ። በሚገባችሁ ቋንቋ በገባችሁ መሰረት
የራሳችሁን አጠር ያለች ማስታወሻ ወስዳችሁ ልዩነታቸውን ማስቀመጥ ማለት ነው። ግልጽ ነው። ሶ እያንዳንዳቸው አንዱ ካንዱ በምንድን ነው የሚለየው? አንደኛው ካንደኛው በምንድን ነው የሚለየው? ለምን ነገ ላይ ጥያቄ ሲመጡ አንድ ላይ ምርጫ ላይ ሊቀመጡ ስለሚችሉ ልዩነታቸውን ካወቅን ግን ጥያቄው በግልጽ ያሳየናል ማለት ነው። ኦኬ ሶ ነን ፕሮባቢሊቲ ሳምፕሊንግ ቴክኒክ ላይ ስንመጣ ኮንቬኒየንስ ሳምፕሊንግ ፐርፐሲቭ ሳምፕሊንግ ኦር ጀጅመንታል ሳምፕሊንግ እንለዋለን። ባይ ዘ ዌይ ይሄንን ስኖውቦል ሳምፕሊንግ ኮታ ሳምፕሊንግ ኤንድ ቮለንተሪ ሳምፕሊንግ የሚባሉትን በግልጽ እናያቸዋለን ማለት ነው። ሶ እዚህ ጋር አሁን ምንድነው የምታደርጉት? እነዚህ የሳምፕሊንግ ቴክኒክ አይነቶች ነን ፕሮባቢሊቲ ሳምፕሊንግ ቴክኒክ ናቸው። ኦኬ እነዚህ ደግሞ እያንዳንዱ በምንድን ነው የሚለዩት የሚለውን ቀስ ያደረጋችሁ ሲምፕል ቱ ኮምፕሌክስ ነው ማንበብ ያለባችሁ። መጀመሪያ ከላይ ያለውን ነገር ማወቅ፣ ከዛ እየገባችሁ ጨርሳችሁ መውጣት ማለት ነው። ምንም የሚንዛዛ ነገር የለውም። በጣም ቀላል ነው። ሆኖም ግን ዴስ ነርሲንግ ኦንላይን ክላስ መማር ለምትፈልጉ ኑ ክላስ አዘጋጅቼላችኋለሁ፣ ኮች አደርጋችኋለሁ። ሳቴን እዛ ቦታ ላይ እያጠፋው ነው ያለሁት። ስለዚህ ኑ በደንብ ዲስከስ እናድርግ። በ0931745423 ዲኤስ ብሎ ይደውሉ ወይም @ደስታ31 ብሎ ቴሌግራም ላይ ኮንታክት ሊያደርጉን ይችላሉ ማለት ነው። ሶ በጣም በግልጽና በቀላሉ አስተምራችኋለሁ። ከማለፍ አልፎ ውጤት እስከ መስቀል ድረስ የሚደርሱበትን አጋጣሚ ለመፍጠር ጥረት አድርገናልም። አሁን ደግሞ ከእናንተም ጋር ከዚህ ዙር ጥረት እያደረግን እንገኛለን። ስለዚህ የዛ እድል ተጠቃሚ ለመሆን ዛሬውኑ ነው። this is our time, this is the time ማለት ነው። ሶ ለነገ ማለት አያስፈልግም። መስራት ካለባችሁ ዛሬ። ስለዚህ በዚህ ነው እኔ የማምነው። ምናልባት እናንተም ሰፖርት ያደርገኛል፣ ምናልባት ይጠቅመኛል፣ መማር እፈልጋለሁ፣ ጀነራል ናውሌጅ እፈልጋለሁ የምትሉ ከሆነ ኑ እኔ ተዘጋጅቻለሁ። ክላስ ቆንጆ ክላስ አዘጋጅቼላችኋለሁ፣ እየሰጠው ነው ያለሁት። ከነዛ ተማሪዎች እኩል እናንተም ተሳተፉላችኋለሁ። ኦኬ ሌትስ ሲ ዋን ባይ ዋን። ኦኬ ኮንቬኒየንስ ሳምፕሊንግ ሲባል this technique involves what? Selecting individuals who are readily available and accessible to the researcher. You see, convenience sampling ማለት by the way convenience ማለት እኮ ምቹ ማለት ነው። convenience ማለት ምቹ ማለት ነው። so this technique involves selecting individuals ግለሰቡን ምን ማድረግ ወይም ሳምፕሉን መምረጥ who are what? readily available ልንጠቀመው ዝግጁ የሆነ and accessible to the researcher ለሪሰርቸሩ ምቹ ሁኔታ አክሰስ ለማድረግ ምቹ ኮንዲሽን የፈጠረለት ከሆነ ልክ ባገኘ ሰዓት ለምሳሌ ዳታ ኮሌክት ለማድረግ በሚነሳበት ሰዓት የሚያገኛቸው ሰዎች ፊት ለፊቱ ሰዎች ካሉ በነዛ ሰዎች ዳታ ኮሌክት ማድረግ ፈርዘር አይሄድም። ለምን? የተመቸውን ሰው ነው የሚያደርገው። this is known as convenience sampling። ይሄም አንዱ የሳምፕሊንግ ቴክኒክ አይነት ነው ማለት ነው። so this technique involves selecting individuals who are readily available and accessible to the researcher. ኦኬ ስለዚህ በጣም በቀላሉ እንደዚህ ማለት ትችላላችሁ። ሶ የሆነ ሰው ጥናት ሊያጠና በሚፈልግበት ሰዓት የሆነ ኤሪያ ላይ ጥናት ማጥናት ፈለገ፣ ዳታ ኮሌክት ለማድረግ በሚነሳበት ሰዓት ሰዎችን የሚያገኛቸውን ሰዎች ጠየቀ፣ ዳታ ኮሌክት አደረገና በኋላ ኢንተርፕሬት የሚያደርግ ከሆነ ይሄ ኮንቬኒየንስ ሳምፕሊንግ ቴክኒክ ነው። ለምን? ሌላ ቦታ እንደቀድሙ መልቲስቴጅ፣ ክላስተር፣ ሲስተማቲክ የሚባል ነገር አያስፈልገውም ማለት ነው። ሌላ ፕሮሰስ መሄድ አይጠበቅበትም ማለት ነው። ሶ selecting individual who are what? readily available and accessible to the researcher. ኦኬ ስለዚህ readily available እንዲጠቀማቸው የተዘጋጁ ሰዎች ካሉ accessibility ካለው እነዛን ሰዎች ጠይቆ ዳታ የሚወስድ ከሆነ this kind of sampling technique is known as convenience sampling ይባላል ማለት ነው። ኦኬ ሌላኛው purposive sampling ነው። by the way purposive sampling or judgmental sampling ነው የሚባለው። አንዳንድ ጊዜ ተማሪዎች ሲሸወዱ አያለው። ምርጫ ላይ ምን ያደርጋሉ? A purposive sampling፣ B judgmental sampling ብሎ ጥያቄ ላይ ያመጣሉ። so purposive sampling or judgmental sampling ኢንተርቼንጀብሊ መጠቀም እንችላለን። ስለዚህ ሁለቱ ምርጫ ላይ ከሆኑ ሁለቱም አይሆኑም ማለት ነው። ለምን? ሁለቱ ተመሳሳይ ስለሆኑ ማለት ነው ኢንዳይሬክትሊ። ስለዚህ purposive sampling or judgmental sampling በማለት ይታወቃል። so ይሄ ምን ማለት ነው? in this technique the researcher selects what? participants
ሪሰርቸሩ ማነው ፓርቲሲፓንቶቹ ሰሌክት ያደርጋል based on specific characteristics or criteria that are relevant to the research question ስለዚህ የኔን የሪሰርች ጥያቄ እነ እከሌ ይመልሱልኛል ብሎ የራሱ የሆነ ክራይቴሪያ የሚያሟሉለት ከሆነ የራሱን የሆነ ያስቀመጣቸውን ባህሪያቶችን ፉልፊል የሚያደርጉ ሰዎችን ሪሰርቸሩ ራሱ ዲሳይድ አድርጎ እነ እከሌ ናቸው ይሄን ነገር ሊያውቁት የሚችሉት ብሎ ሄዶ ሰሌክት አድርጎ የሚጠይቃቸው ከሆነ ፐርፐሲቭ ወይም ጀጅመንታል ይባላል። ሶ ወስኖ ነው የሚሄደው ሪሰርቸሩ ዓላማ አለው ታርጌት አድርጎ እነዛን ሰዎች ለማግኘት ነው የሚሄደው። this kind of sampling technique is known as purposive or judgmental እንላለን ማለት ነው። ሶ ምንድነው in this technique the researcher selects participants based on specific characteristics or criteria that are relevant to the research question ስለዚህ ለዛ ለሚጠይቀው ጥያቄ ትክክለኛ ምላሽ ይሰጡኛል ዕውቀቱ አላቸው ብሎ ታርጌትድ ሆኖ ይመልሱልኛል ብሎ የሚጠብቃቸውን ሰዎች ሄዶ ኮንታክት የሚያደርግ ከሆነ ፐርፐሲቭ ሳምፕሊንግ ቴክኒክ ይባላል ማለት ነው። ኦኬ ሌላኛው ስኖውቦል ሳምፕሊንግ ቴክኒክ ነው። ስኖውቦል ሳምፕሊንግ ቴክኒክ snowball sampling ላይ this technique involves what? Initially selecting few participants. Initially selecting few participants. መጀመሪያ ትንሽ ተሳታፊዎችን ይመርጣል። ከዛስ who meet the research criteria and ሪሰርቹን ክራይቴሪያ የሚያሟሉትን መጀመሪያ ትንሽ ፓርቲሲፓንቶች ወይም ደግሞ ትንሽ ለጥናቱ የሚሆኑ ሰዎችን ትንሽ ሰዎችን ይመርጣል። ከዛ በኋላ then asking them እነሱን ይጠይቃቸዋል ተሳታፊዎችን to refer other potential participants ሌላ ደግሞ ስለዚህ ጉዳይ በደንብ ዕውቀቱ አላቸው የምትሏቸው ሰዎች አሉ ወይ ብሎ እነሱን ይጠይቃቸዋል። እነሱ ምን ያደርጋሉ? ሪፈር ያደርጉታል። አዎ እነ እከሌን በዚህ ስራ ውስጥ ነው የሚሳተፉት ስለዚህ እነ እከሌንም ብጠይቃቸው የተሻለ መረጃ ታገኛለህ ብሎ ተሳታፊዎቹ ራሳቸው ይጠቁማሉ ማለት ነው። this process continues what? creating a snowball effect ስለዚህ ይሄ ምንድነው? snowball effect እየፈጠረ ይሄዳል። by the way snowball ማለት ልክ እንደ ኳስ እንክብል ማለት ነው። ስለዚህ ምንድነው ምን ሲባል for example አንድ ተከላካይ ለመሃል ሜዳ ተጫዋች ኳስ ቢያቀብለው መሃል ሜዳው ለክንፍ ተጫዋቾች ቢያቀብል just እንደዛ አንዱ ለአንዱ ሪፈር ያደረጋት ኳሷን እንደምትሄደው ሁሉ ሶ እነኛም ደግሞ ጥናት ስናጠና የተወሰነ ሰው አግኝተን እነሱን ከጠየቅን በኋላ ሌላ ሲያልን እየጠየቅን ሌላ ሰውም እያገኘን የምንጠይቅበት ወይ ስኖውቦል ሳምፕሊንግ ቴክኒክ ይባላል። ግን ይሄ ጥናት ለምን አይነት ጥናት ነው የሚያገለግለው? አንደኛ ሃርድ ቱ ሪች ማለት ፓርቲሲፓንቶቹን ወይም ለመድረስ በጣም አዳጋች ሁኔታ ላይ የሚፈጠር ከሆነ ለምሳሌ ሴንሲቲቭ ኢሹ በሚሆኑበት ሰዓት ለምሳሌ ሆሞሴክሹዋል ኮመርሻል ሴክስ ወርከር ጀስት እንደዛ አይነት ኤግዛምፕሎችን የሚጠቀሙ ከሆነ ሴንሲቲቭ ኢሹዎች ላይ ቀስ ብለን እነዛ ሰዎች ከጠየቅን በኋላ እነሱ ሌላ ሰው ጋር ሪፈር ያደረጉን ነው የምንጠይቀው እንጂ እኛ እንደዚሁ ይሄን ያክል ነው ሳምፕል የሚያስፈልገን ይሄን ያክል ሰው እንፈልጋለን ብንል ላናገኝ እንችላለን። ስለዚህ እኛ ቀጥታ ፓርቲሲፓንቶችን ዳይሬክትሊ ለማግኘት የምንቸገርበት ኮንዲሽን ላይ በዋናነት ሴንሲቲቭ ኢሹ ሲሆን ግልጽ ነው ከሴክሹዋል ወርከር ጋር ተያይዞ ያለ ነገር ሲሆን በጣም ሴንሲቲቭ የሆነ ነገር ሲሆን ስኖውቦል ሳምፕሊንግ ቴክኒክን እንጠቀማለን። ለምን አንደኛውን ጠይቀን አንደኛው ሲጠቁመን እየሄድን ቀስ ያደረግን የምንጠይቅበት ወይ ነው ማለት ነው። እንደ ልባችን ማጥናት ግን አንችልም። that's why it's sensitive okay ሴንሲቲቭ ስለሆነ ትክክለኛ ዳታ ላይሰጡን ይችላሉ። ሰዎቹ ፍቃደኛ ላይሆኑ ይችላሉ። በበቂ ሁኔታም ላናገኛቸው እንችላለን ማለት ነው። ሶ በስኖውቦል ሳምፕሊንግ ቴክኒክ ከተጠቀምን ግን የማግኘት ፕሮባቢሊቲያችን ሃይ ይሆናል ማለት ነው። ኦኬ ሌላኛው ኮታ ሳምፕሊንግ ቴክኒክ ኮታ in this technique the researcher sets a specific quota for different subgroup of population and then select participants to meet those quotas ይሄ by the way ኮታ የሚባለው መጀመሪያ ፊክስድ የሆነ ነው። ለምሳሌ ከአንደኛ ዓመት 2 ተማሪ ፈልጋለሁ ከሁለተኛ ዓመት 2 ተማሪ ፈልጋለሁ ከሶስተኛ ዓመት 2 ተማሪ
ከአራተኛ ዓመት 2 ተማሪ ብንል ኮታው 2 ተማሪ ነው ለአንድ ክላስ ማለት ነው። ሶ ይሄም አንዱ የሳምፕሊንግ ቴክኒክ አይነት ነው። ኦኬ እንደዚህ አይነት ሰዎችን እንፈልግ ቀድሞ የተወሰነ ነው። እዛ ክላስ ላይ የተማሪዎች ቁጥር ይጨምር ይቀንስ ምንም እንትን የሚያደርገው ነገር የለም። ሶ ከየ ክፍለ ከተማው ይሄን ያክል ሰው ፈልጋለሁ ከየወረዳው ይሄን ያክል እንደዚህ ሰው ፈልጋለሁ ካለን it's quota። ስለዚህ quota sampling in this technique the researcher sets a specific quota for different subgroup። ስለዚህ ለእያንዳንዱ subgroup ለእያንዳንዱ ግሩፕ ውስጥ የራሱ የሆነ ስፔሲፊክ የሆነ ኮታ አለው of the population and select participants to meet those quota። ስለዚህ ያንን ኮታ ለመሙላት እዛ ቦታ ላይ ሄደን ሁለት ሰው የምንወስድ ከሆነ ሁለቱን ሰዎች መርጠን እናመጣለን ማለት ነው። ያን የምንመርጥበት ወይ ነው ኮታ ሳምፕሊንግ ቴክኒክ የምንለው። For example, if a researcher wants to study the opinion of students in the university, they may set quota based on gender። ስለ በዩኒቨርሲቲ የሆነ ተማሪዎች ላይ ጥናት ማጥናት ቢፈለግ ምናልባት ይሄን ኮታ እንትን ስናደርግ ምናልባት በጾታ ከሴት ይሄን ያክል ከወንድ ይሄን ያክል ኤጅ ምን ያክል በእድሜ ከዚህ ዓመት በላይ ይሄን ያክል ከዚህ ዓመት በታች ይሄን ያክል ብለን ልንወስን እንችላለን። ኦር አካዳሚክ ሜጀር ከዚህ ውጤት በላይ ወይም ደግሞ ከዚህ ውጤት በታች ወይም ከዚህኛው ክላስ በላይ ከዚህኛው ውጤት ግሬድ በታች እያለን በትምህርታቸው በእድሜያቸው ወይ በጾታቸው ለያይተን ኮታ የምንሰጥ ከሆነ ለምሳሌ ከሴቶች 2 ተማሪ ፈልጋሉ ከወንዶች 2 ተማሪ ፈልጋሉ this specific quota okay fixed ነው ማለት ነው። and then select participants to fulfill those quotas ያንን ኮታ እንዲያሟሉልን ወይም ያንን ኮታ እንድንሞላ ሰሌክት የምናደርግበት ወይ ኮታ ሳምፕሊንግ ቴክኒክ ይባላል ማለት ነው። በጣም ቀላል ነው። ራሳችሁን ዲስተርብ አታርጉ። ስለዚህ ኮታ ሳምፕሊንግ ቴክኒክ ቀድሞ የተወሰነ ነው ወይ በጾታ ወይ በእድሜ ወይ በአካዳሚክ ፐርፎርማንስ። ስለዚህ እንደዛ ተወስኖ ግን ያንን ለማሟላት ደግሞ ሄደን መምረጣችን አይቀርም። ሁለቱን ሰዎች ከክላስ ውስጥ ስናወጣ አንተና አንቺ ምናምን ላንል እንችላለን። የምንመርጥበት ወይ የራሳችን እንትን ካለ በጾታ ከሆነ በዚህ በጀንደር ከሆነ የእድሜ ክልላቸውን አካዳሚክ ፐርፎርማንስ ከሆነ የትምህርት ሁኔታቸውን እየተናገረን እነዛን ሰዎች ሰሌክት አድርገን የምናመጣበት ወይ ኮታ ሳምፕሊንግ ቴክኒክ ይባላል ማለት ነው። ኦኬ ሌላኛው ቮለንተር ሳምፕሊንግ This technique involves individuals self-selecting to participate in the study. ቮለንተር ሳምፕሊንግ የምንለው ይሄ ባይዞ በጣም ቀላል ነው። so this technique involves individuals self-selecting ግለሰቡ ራሱን ሲመርጥ ማለት ነው። ለምን to participate in the study በጥናቱ ለመሳተፍ ማለት ነው። ያ ማለት ግለሰቡ በጥናቱ ላይ ለመሳተፍ ፍቃደኛ ሲሆን ቮለንተር ሳምፕሊንግ ቴክኒክ ይባላል። it's simple okay individuals self-selecting to participate in the study አለቀ። ሌላ ምንም የተለየ ነገር የለውም። ግለሰቡ ራሱን በጥናቱ እንዲሳተፍ ሲመርጥ ፍቃደኛ ሲሆን ምን ይባላል? ቮለንተር ሳምፕሊንግ ቴክኒክ ይባላል ማለት ነው። ኦኬ ሌላኛው let us discuss different exit exam and licensure-exam practice based on our class። አሁን በተማርነው ክላስ አሁን በወሰዳችኋት ትሬኒንግ መሰረት የተለያዩ ኤግዚት ኤግዛም እና ላይሰንሸር ኤግዛምን ዲስከስ እናድርግ ይላችኋል። ሶ አይ ሆፕ ጥሩ ነገር እንደያዛችሁ ስለ ሳምፕሊንግ ቴክኒክ የተለያዩ ነገሮችን ተምራችሁ እንደመጣችሁ ተስፋ አድርጋለሁ። ሶ አሁን ደግሞ እነዚህን የተማራችኋቸውን ሳምፕሊንግ ቴክኒክ አይነቶችን ነን ፕሮባቢሊቲን እያንዳንዳቸውን ልዩነታቸውን ቀለል አድርጋችሁ እንደያዛችሁ ተስፋ አድርጋለሁ። ሶ እነሱን ደግሞ ላለመርሳት ጥያቄው ደግሞ እንዴት ሊዘጋጅ ይችላል የሚለውን ለማስታወስ የተለያዩ ኤግዚት ኤግዛም እና ላይሰንሸር ኤግዛምን መሰረት ያደረጉ ጥያቄዎችን ይዤላችሁ መጥቻለሁ በነገርኳችሁ መሰረት ማለት ነው። ስለዚህ አሁን አብረን ዲስከስ የምናደርግበት ታይም ይሆናል ማለት ነው። ኦኬ A nurse researcher wants to conduct a study on access to safe water supply at household level in District X. The nurse took 500 households from 10,000 households and he used systematic sampling technique to select his sample population.
his sample population. The fourth household was selected as first randomly. What is the most likely consecutive sample household included in the research? A 4, 6, 8, 12. B 4, 24, 44, 64. C 4, 30, 56, 82. D 4, 504, 1004, 1504 ይላችኋል። የትኛው ይመስላችኋል? ይሄ አሁን ሲስተማቲክ ሳምፕሊንግ ቴክኒክ ምን ትላለች ነው። ግልጽ ነው። አንድ ኤግዛምፕል ሰጥቻችሁ ነበረ። 1000 ሰራተኛ አለ 100 ሳምፕል ሳይዝ ነበረው በየ10ኛው ቤት ይገባል ብያችሁ ነበር። እዚህ ጋር አሁን ሌላ ቦታ ሳትሄዱ ጥያቄው ኬዙ ምንም እናንተ ሊያወዛግባችሁ አይገባም። ቶታል ፖፑሌሽኑ ማለት ቶታል ሃውስሆልዱ 10000 ነው። የተመረጠው ሳምፕል 500 ነው። ስለዚህ በአራተኛው ቤት ደግሞ ራንደምሊ አራተኛውን ቤት ከ10000 ውስጥ ሰሌክት አድርጓል። ስለዚህ ኢንተርቫሉ ከአራተኛው ቤት ጀምራችሁ ነው የሚጀምሩት ማለት ነው የምትቆጥሩት። ግን ኢንተርቫሉ ስንት ነው ነው? 10000 ቶታል ሃውስሆልድ ዲቫይድድ ባይ ሳምፕል ሳይዝ 10000 ሲካፈል ለ500 which is equals to 20 ይሆናል። ሶ 20 ከሆነ ደግሞ ከ10000 ውስጥ ደግሞ መጀመሪያ ለመጀመር ራንደምሊ አንድ እናነሳለን። አንድ ሲያነሳ እንደ አጋጣሚ አራተኛው ቤት ተጀምሯል። ስለዚህ ከአራተኛው ቤት ቀጥሎ 20 ስንደምርበት ስንት ይሆናል? 24 በ24 ላይ 20 ስንደምር ስንት ይሆናል? 44 በ44 20 ስንደምር ስንት ይሆናል? 64 እያለ 84 104 እያለ ይቀጥላል ማለት ነው። ስለዚህ ኢንተርቫሉ መጀመሪያ ማውጣት ኤቭሪ 20th ሜምበር ነው የሚሄደው ማለት ነው። ኢንተርቫሉ 20 ነው ማለት ነው። ስለዚህ በጣም በቀላሉ እንደዚህ መስራት ትችላላችሁ። ሶ እዚህ ጋር the answer will be B ይሆናል ማለት ነው። ሶ በጣም ቀላል ነው። መረጋጋት ተረጋግተን ጥያቄዎችን ማየት ነው ከኛ የሚጠበቀው ማለት ነው። ሶ the answer will be B ሆኗል ማለት ነው። እንዴት ሆነ? 10000 ሲካፈል ለ500 እኩል ይሆናል 20። ሶ እሱ ደግሞ ከአራተኛው ቤት ጀምሯል ስላለ ፎርዝ ሃውስሆልድ ላይ ራንደምሊ ሰሌክት የተደረገች ስለሆነ በዛ መሰረት ይሄንን ሰሌክት እናደርጋለን ማለት ነው። the answer will be B ይሆናል ማለት ነው። ኦኬ ሌላኛው a health center head wants to study the satisfaction level of health workers in health center. He collects data from 20 health workers who were available in the health center during data collection period. What is the most likely type of sampling technique used by health center head? ምንድነው የሚለው እዚህ ጋር a health center head የጤና ጣቢያው ኃላፊ wants to study ጥናት ማጥናት ፈልጓል the satisfaction level of health workers. The satisfaction level of health worker የጤና ባለሙያዎችን የሥራ እርካታቸውን ማጥናት ፈልጓል። ማን? የጤና ጣቢያው ኃላፊ ማለት ነው። ኦኬ he collects data መረጃ ሰበሰበ from 20 health worker ስለዚህ ከ20 የጤና ባለሙያዎች who were what available in the health center during data collection period. ስለዚህ መረጃውን በሚሰበስብበት ሰዓት በነበሩ ሰዎች እዛ ቦታ ላይ ስራ ቦታ ላይ ከተገኙለት 20 ሰራተኞች ዳታ ኮሌክት አድርጓል ማለት ነው። What is the most likely type of sampling technique used by health center head? A. Quota sampling. B. Snowball sampling. C. Purposive sampling. D. Convenient sampling. ስለዚህ አሁን እዚህ ጋር ምንድነው የሚለው የጤና ጣቢያ ኃላፊ የሰራተኞችን የሥራ እርካታቸውን ማጥናት ፈለገ። ይህን በሚያጠናበት ሰዓት ግን ዳታ ኮሌክት በሚያደርግበት ሰዓት 20 ሰራተኞችን ከጤና ጣቢያው አግኝቶ ዳታውን ኮሌክት አደረገ። በሰዓቱ የተገኙ ሰዎችን አግኝቶ ጠየቃቸው ማለት ነው። ስለዚህ ይሄ ምን አይነት ሳምፕሊንግ ቴክኒክ ነው? ኮታ ሳምፕሊንግ ማለት የግድ ፊክስድ የሆነ ይሄን ያክል ቁጥር ከኦፒዲ፣ ይሄን ያክል ቁጥር ከኤምሲኤች፣ ይሄን ያክል ቁጥር ከዚህ እያልን የተቀመጠ ነገር ቢኖር ኮታ ሳምፕሊንግ እንል ነበር። ግን አይደለም፣ አይሆንም። ስኖውቦል ሳምፕሊንግ ደግሞ እንክብል ነው። አንዱን ጠይቆ አንዱ ሌላ ሰው ቢጠቁመን ነበር። ፐርፐሲቭ ሳምፕሊንግ ደግሞ አንድ ሰው እነዚህ ሰዎች ጥያቄውን ይመልሱልኛል ብሎ ታርጌት አድርጎ
ሄዶ ቢመርጣቸው አንድ ነገር ነበር፣ ግን ያሉ ሰዎችን የተጠቀመው እሱ። ሶ ኮንቪኒየንት ሳምፕሊንግ ነው ማለት ነው። ለምን የተመቸውን በሰዓቱ አገልግሎት ላይ ያሉትን ነው። ለምን who are readily available and accessible to the researcher የሚሆን ከሆነ ኮንቪኒየንት ሳምፕሊንግ ነው። ሶ the answer will be D ኮንቪኒየንት ሳምፕሊንግ ይሆናል ማለት ነው። ኦኬ ሌላኛው a researcher wants to study knowledge, attitude and practice towards emergency contraceptive method among first up to 4-year health science female students in a certain university ምንድነው የሚለው a researcher wants to study ሪሰርቸሩ ማጥናት ፈለገ knowledge እውቀታቸው attitude አመለካከታቸው and practice እና ተግባራቸው በተግባር ላይ ይጠቀማሉ የሚለውን toward what emergency contraceptive methods toward emergency contraceptive methods among first up to 4-year health science female student in certain university የሆነ ዩኒቨርሲቲ ላይ ከአንደኛ ዓመት እስከ 10ኛ ዓመት ባሉ የሴት ተማሪዎች ኢመርጀንሲ ኮንትራሴፕቲቭ ሜተድ ላይ ስለዚህ ኢመርጀንሲ ኮንትራሴፕቲቭ ሜተድ ላይ ናውሌጃቸው አመለካከታቸውና የሱን እንትን ይጠቀማሉ ወይ ሳይጠቀሙ የሚለውን ጥናት ማጥናት ፈለገ ከማን ከአንደኛ ዓመት እስከ 4ኛ ዓመት ባሉ ተማሪዎች what is the most appropriate sampling method a systematic sampling technique b simple random sampling technique c multi-stage sampling technique d a stratified sampling technique so systematic ቢሆን every case member ቢያጠና ነበር simple random sampling randomly ዝም ብሎ select ቢያደርግ ነበር multi-stage ብዙ ስቴፖችን ቢሄድ ነበር stratified ግን አንደኛ ዓመት ሁለተኛ ዓመት ሶስተኛ ዓመት አራተኛ ዓመት እያለ ከፋፍሎ ስትራታ አድርጎ ከነዛ ውስጥ ሳምፕል ይወስዳል ማለት ነው ከአንደኛ ዓመትም እንደዛው ለምሳሌ ዛሬ አንደኛ ዓመት የገባ የጤና ተማሪና አራተኛ ዓመት ያለ የጤና ተማሪ ስለ ኢመርጀንሲ ኮንትራሴፕቲቭ ናውሌጁ አቲቲዩዱ ፕራክቲሱ እኩል አይሆንም ለምን እነዛ አዲሶች ናቸው እነዛ ደግሞ ይበልጥ ናውሌጁ አቲቲዩዱ ማላቸው ተብሎ ይጠበቃል ሶ እያንዳንዱ ፐርሰንታቸው ሊለያይ ስለሚችል ራሳቸውን የሚወክላቸው በየክላሳቸው ሳምፕል ተወስዶ ነው ጄነራሊ ሴት ተማሪዎች እንደዚህ ናቸው ስለ ኢመርጀንሲ ኮንትራሴፕቲቭ ያላቸው ዕውቀት እንደዚህ ነው ያላቸው ናውሌጅ እንደዚህ ነው ያላቸው አቲቲዩድ እንደዚህ ነው ያላቸው ፕራክቲስ እንደዚህ ነው ብለን ዲሳይድ ማድረግ የምንችለው ማለት ነው ሶ the answer will be D a stratified sampling technique ነው ሶ ምናልባት እዚህ ጋር ጥያቄዎቹን ስታዩ ግር የሚላችሁ ከሆነ ወዲያው የተማራችኋትን መለስ ብላችሁ ወዲያው እንድታዩ ሪከመንድ አደርጋችኋለሁ ምክንያቱም በግልጽ አስቀምጫለሁ እነዛን ወደ ኋላ ሄዶ ማየት ነው ልዩነታቸው እንዴት እንደሆነ ማወቅ ብቻ ነው ከናንተ የሚጠበቀው ማለት ነው ሶ the answer will be D ይሆናል ማለት ነው ኦኬ ሌላኛው a researcher wants to conduct the psychosocial behavior of homosexual groups which sampling technique will be the most appropriate ምን አለ a researcher wanted to conduct ሪሰርቸሩ ጥናት ማጥናት ፈልጓል the psychosocial behavior of homosexual group ላይ psychosocial behaviorቸው ምን ይመስላል የሚለውን በሆሞሴክሹዋል እንትኖች ማጥናት ፈልጓል ማለት ነው which sampling technique will be the most appropriate a snowball sampling b judgmental sampling c accidental sampling d quota sampling እዚህ ጋር ቅድም ብያችኋለሁ snowball sampling ምንድነው hard to reach participant ነው ወይም ደግሞ it's sensitive issue በሚሆንበት ሰዓት የምናጠናው ነው ሆሞሴክሹዋል ግሩፖችን እንደፈለገን ጥያቄ መጠየቅ አንችልም የሆነ ሰው ካገኘን በኋላ የሆነ ሰውን እየጠቆመን ቀስ ያደረግን ነው መውሰድ ያለብን ማለት ነው so a snowball sampling is the correct answer ይሆናል judgmental sampling መጀመሪያ ዲሳይድ አድርገን ሰዎችን አውቀን የምንሄድ ከሆነ ነው accidental ከድንገተኛ እንትን ጋር ተያይዞ ያለ ነው ብዙም እንትን የምንለው ነገር አይደለም quota sampling ደግሞ fixed ከነዚህ ይሄን ያክል ብለን ፊክስ ያደረግነው ነገር ቢኖር እንወስድ ነበር ሶ the answer will be snowball sampling ልክ እንደ ኳሷ እንክብል ነው ማለት ነው አንድ ሰው ከጠየቅን በኋላ ስለዚህ ጉዳይ ሞር ደግሞ መረጃ ያቃል ብትለው ሰው አለ ብለን እንጠይቃለን እሱ መረጃ ይጠቁመናል እንሄዳለን ልክ እየጠየቀን እናደርጋለን ማለት ነው so the answer will be a snowball sampling ይሆናል by the way አንድ ነገር ሪከመንድ አደርጋችኋለሁ ኤግዛም ላይ ብዙ ጥያቄ 1000 ጥያቄ ምናምን ከምትሰሩ አንዷን ጥያቄ ለሺህ ጥያቄ መንገድ አርጓት እባካችሁ ምክንያቱም ያ ካልሆነ ተስፋ መቁረጥ ወይ አላነበብኩም ወይ ኮንፊደንስ ማጣት ሊታይ ይችላል አንድ ጥያቄ ስንሰራ ለሁሉ እንዲሆን ነው ባይዘው ለሁሉ እንዲሆናችሁ ነው
ስለዚህ እዚህ ጋር እቺ ሳምፕሊንግ ቴክኒክ አንድ ጥያቄ ከሰራው ሌሎች ሳምፕሊንግ ቴክኒክንም በዚህ መሰረት መጠበቅ ነው ከናንተ የሚጠበቀው። የግድ በስኖቦልም ራሷን የቻለች በኮታም ራሷን የቻለች በጀጅመንታልም ራሷን የቻለች ሳምፕሊንግ ቴክኒክ ካላየው አትበሉ። አንድ ካያችሁ ለናንተ በቂ ነው። ተረጋግታችሁ በቃ you should be think be wise by the way you should be conceptual okay እንደዛ ከሆናችሁ ምንም የሚያስጨንቃችሁ ነገር የለም። ዛሬ ስኖቦል ከመጣ ነገ ጀጅመንታል ማይመጣበት ምክንያት የለም። ነገ ጀጅመንታል ከመጣ ከነገ ወዲያ ደግሞ ኮታ ሳምፕሊንግ ማይመጣበት ምክንያት የለም። ስለዚህ በእያንዳንዱ ጥያቄ ሰራለው ሳይሆን አንድ ጥያቄ ሰርቼ ለሁሉም ይዘቱ ይሄን ይመስላል ኦኬ በዚህ መልኩ መዘጋጀት አለብኝ የሚለውን ኮንፊደንስ ፉል ሆናችሁ ለፈተናችሁ እንድትዘጋጁ ነው ባይዘው እኔ ሪከመንድ ማድረጋችሁ። ስለዚህ ጥያቄ ስላላያችሁ ወይ ደግሞ ባንዱ ስላልመጣ ብላችሁ ራሳችሁን ዲስተርብ አታርጉ። አንድ ጥያቄ ካያችሁ እና ተረጋግታችሁ እንዴት እንደሚመጣ ካወቃችሁ ማንኑም አይመልሳችሁ ማንኑም ጀጅ እንዲያረጋችሁ ማጠብቁም በነገራችን ላይ ለምን እርግጠኛ ሆናችሁ ስለምትመልሱ ማለት ነው። ኦኬ ሌላኛው a researcher wants to conduct a study about sexual health among commercial sex workers. Which of the following sampling method is most appropriate? A. Cluster sampling. B. Stratified sampling. C. Snowball sampling. D. Simple random sampling. በጣም ቀላል ጥያቄ ነው ይሄም ምንድነው የሚለው a researcher wanted to conduct a study ሪሰርቸሩ ማጥናት ፈልጓል about sexual health ስለ sexual health ማለት among commercial sex worker commercial sex worker በተለምዶ ሴተኛ ዳሪ ምናምን የምንላቸው እንትኖች ማለት ነው so which of the following sampling method is most appropriate ለዚህ በጣም most appropriate የሚሆን የትኛው ነው A cluster sampling B stratified sampling C snowball sampling D simple random sampling cluster ምን ብለናል cluster በግሩፕ በክላስተር አድርገን ክላስተሩን ራሱ ግሩፑን ስንወስደው ነው ስትራቲፋይድ ምን ብለናል ስለዚህ በግሩፕ በሌቭላቸው በግሩፑ ከፋፍለን ከነዛ ግሩፖች ውስጥ እንደገና ሳምፕል ስንወስድ ብለናል ስኖውቦል ምንድነው ሃርድ ቱ ሪች ፓርቲሲፓንቶቹ ሳምፕሉን ለማግኘት እንቸገርበታለን የተወሰኑ ሰዎችን ካገኘን በኋላ ሌላ ሰው እየጠቆሙን ሄደን የምንጠይቀው ነው ስፔሻሊ ሴንሲቲቭ ኢሹ ሲሆን ከሴክሹዋል ጋር የተያያዘ ነገር ሲሆን ማለት ነው ሶ ስለዚህ ይሄም ጥያቄ snowball sampling ነው የሚሆነው simple random randomly ዝም ብለን select የምናደርግ ከሆነ ነው ያ ማለት ፓርቲሲፓንቶቹ ዝግጁ ናቸው አሉ ማለት ነው so snowball sampling technique is the correct answer ይሆናል the answer will be C ይሆናል ማለት ነው okay thank you by the way እስከዚህ ሰዓት ድረስ ጊዜያችሁን ሰውታችሁ ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ ያመሰግንኩኝ እኔ ደግሞ ከናንተ ጋር ቆይታ ያደረኩት ዴስ ነበርኩኝ Thank you very much. DS Nursing Online class ግን መማር የምትፈልጉ ልጆች በዚህ ስልክ DS ብላችሁ 0931745423 ላይ በመደወል ወይም @ደስታ 31 ላይ ሰርች ያደረጋችሁ ቴሌግራም ላይ ኮንታክት ብታረጉኝ እዛ ቦታ ላይ ረጅም ጊዜን ያጠፋው ገኛለሁ ኑ ተማሩ ኮች አረጋችኋለሁ አይደለም ማለፍ ሰቅለን መውጣት እንችላለን ሁሌም አላማችን በእውቀት የተገነባ እውቅና ያለው የጤና ባለሙያ ማፍራት ነው እኛ በእውቀት ስንገነባ እውቅና የሚሰጠን ብዙ ስለሆነ ነው ፎር ኤግዛምፕል ትምህርት ሚኒስቴር ሰርቲፋይድ ያደርጋችኋል ጤና ሚኒስቴር ሰርቲፋይድ ያደርጋችኋል ዙሪያችሁ ያለ ሰው ሁሉ ያደንቃችኋል ያ እውቅና ነው ግን ያንን ከማግኘታችን በፊት ግን በእውቀት መገንባት ስላለብን ዛሬ እኔም በዚህ ላይ ነው ለእናንተ እየሰራው ያለሁት ስለዚህ እስከዚህ ሰዓት ድረስ በድጋሚ ጊዜያችሁን ሰውታችሁ ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ ያመሰግንኩኝ ከናንተ ጋር ደግሞ ቆይታ ያደረኩት ዴስ ነበርኩኝ Thank you very much ሰላማችሁ ይብዛ